ማንም ሰው ወደዚህ ቻለም ሲቀላቀል የተሰጠው የኮንትራክት ድሜ ስኪያበቃ ድረስ መኖሩ የተፈጠረ ህግ ነው። ማንም ይህንን የተፈጠረ ህግ ለመቀየር ቢፍጨረጨር ልፋቱ አንዳች መለኮታዊ ኃይል ካልተቸረው በቀር እርባና ቢስ ነው። ተፈጥሮ በውልደት እንዳመጣው የሚያስታውስ ግለሰብ በሞት ይቺን ዓለም እንደሚለይ መገንዘቡም አይቀሬ ነው። ይቺን ዓለም የሚለይባት መንገድ ይለያይ እንጂ በዕለት ተዕለት እንቅስቃሴያችን በተለያየ መንገድም ቢሆን የሞት ዜና እንሰማለን። ይቺ አጋጣሚም አንድ አሳዛኝ አደጋን ያስታውሰናል። ባለፈው ዓመት መጋቢት 1 2011 ዓመተ ምህረት ከአዲስ አበባ ወደ ኬንያ ጀሞ ኬንያታ አየር መንገድ በረራ ሲያደርግ የነበረ ቦይንግ 737 ማክስ አውሮፕላን አደጋ ከአእምሯችን የማይጠፋ አሳዛኝ ጠባሳ ጥሎብን አልፏል። የኢትዮጵያ አየር መንገድ በዓለም አቀፍ እንዲሁም በአፍሪካ ካለው ስምና ዝና አንጻር ይህን አደጋ የሰማ ሁሉ ለማመን ተቸግሮ ነበር። በወቅቱ የበረራ ሂደቱን ሲመራ የነበረው ካፒቴን ያሬድ ጌታቸው ነው። ለ8000 ሰዓታት የበረራ ሪከርድ እንዳለውም የተገኙት መረጃዎች ያስረዳሉ። ያን ዕለት ግን ከቀናት ሁሉ ጽልመት አፍጥጦ ታየ። ሐዘን በረታ፣ ነፍሶች ተነጠቁ። በሚያሳዝን ሁኔታ በረራው ከ6 ደቂቃ በላይ ሊዘልቅ አልቻለም። የቱሉ ፈራ ምድርም የዚህን አሳዛኝ አደጋ እየመረረውን ቢሆን እንኳን አስተናገደ። አደጋውን የሰማ ሁሉ መንፈሱ ክፉኛ ተሰበረ። በያለበትም ቢሆን ለሰው ልጅ ሕይወት መጥፋት አይኖቹን ባቀረው በእንባ ታጠቡ። ይህ ደግሞ ለወላጅና ወዳጅ የመንፈስ ስብራት ሐዘኑን ያብሰዋል። ይህ አደጋ ከደረሰ አንድ ዓመት እንደ ቀልድ ተቆጠረ። 157 ነፍሶች የተቀጠፉበት ክስተት የሚዘክር መርሃ ግብር በተለያዩ መንገዶች ተከብሯል። የኢትዮጵያ አብራሪዎች ማህበርም 8 የበረራ ሰራተኞቹንና 149 ተሳፋሪዎቹን የሚያስብ የሻማ ማብራት ስነ ስርዓትና ሐውልት የመሰየም ዝግጅት አሰናድቶ ነበር። እኛም በቦታው ተገኝተን የካፒቴን ያሬድ ጌታቸው ወላጅና ወዳጆችን አግኝተን በወቅቱ የነበረውን ሁኔታ ተጫውተናል። በመግቢያ ላይ እንደገለጽኩት ተፈጥሮ ማስቆም ያንዳች መለኮታዊ እርዳታን ይሻል። ማንም ሊለውጥ ከማይችለው ተፈጥሮ ጋር ግብ ግብ መቅጠም አይቻልም። ከነዚህ የተፈጥሮ ክፍሎች አንዱ ደግሞ ሞት ነው። ከሚወዱት ይነጥላል፣ ግን አንድ ሀቅ አለ። ሞት የሚሉት ከዚህ ዓለም በስጋ መለየት ብቻ አይደለም። ለሀገር መልካም ስራን ሰርቶ ላለፈ ሰው ተግባርና ታሪክማ በመንፈስ ሁሌም አብሮ ይኖራል። ርቱ ፍርድህ ይግባኝ አልባ ምን ቢሳሉ እናት አባቱ ፈቅደህ ካየህ አትመለስ ምን ቢያረግዱ ወንድም እህቱ አመንግሮ ብርቱ ቅጣት ምን ቢጸኑ ቢበረቱ የለም ይሉሃል ብዙዎች መኖርህን የናፈቁ የምድርህን ካስማ ዳና የጠፈርህን ማገር የናቁ ከከዋክብትህ ስፍር ቁጥር ከሰማይ ሰራዊትህ የራቁ ህዋውን ሰማያትን በርባሮስን የፋቁ እሱን ወስደህ ይችን ዓለም እንደፈቀድክላቸው ሲያውቁ ኦ እግዚኦ ብሎ ሰግደው ቅድመ ገጽህ አልወደቁ የለም ይሉሃል ብዙዎች ትግስት ጽዋህን የሳቱ በነበልባል ስለት ሰይፍህ በመብረቅህ ያልተመቱ በድውይ በለምጽህ ቁራኛህ በቸነፈርህ ያልቃተቱ በማህበልህ በባህሩ በነፋስ አውታር የሸፈቱ እርሱን ነጥቀህ ሲያስተውሉ እንዳይመልሱት ሲረቱ እንባን ጨምቀው ደምን ጠብተው አይኖቻቸው አልዋተቱ የለም ተብለ ትተቻለህ በፈቃድህ ባልተገዙ በግርማ ሞገስህ በቀለዱ በልዕልናህ ባፌዙ አልፋና ኦሜጋነትህን በኢምንት ቢሊዮኖች በጠረዙ ረቂቅ ምጡቅ ውስጥህን በስላቃቸው ባገዘፉ ከመዳፍህ ሊመልሱት ምን ቢመጥቁ ምን ቢለፉ ኖረህ አይተውህ ደንግጠው ጀርባቸውን አልገረፉ እኔስ አለህ ባይነኝ ድሮም ነበርክ ነገም አለህ እኛ ምንስ ባንጠግበውም ከወደድከው ትነጥቃለህ ለምን ብንል ጥያቄ አይሆን ክስም አይሆን ትልቃለህ እኔ አምናለሁ ትፈጥራለህ ታኖራለህ ትወስዳለህ። ይሄ አደጋ የተከሰተው ባለፈው ዓመት ማርች 10 ቀን ልክ ጠዋቱ ለሶስት ሰዓት ሩብ ጉዳይ ሲል ከአዲስ አበባ ወደ ናይሮቢ
የሚበረው ET 302 የተባለው 737 ማክስ ወደ ናይሮቢ ያቀና እንደነበረ በስኬጁልም ላይ እንደተገለጸውና እንደምናውቀው በዚያን ሰዓት ከበረረ በኋላ በስድስተኛው ደቂቃ በደረሰው አጋጣሚ አደጋ ይሄንን የመሰለ የማይታሰብ አደጋ አጋጥሞታል። ለመጪው ትውልድ ለማስታወስ እነማን ነበሩ ነው? እንደምታውቀው በታሪካችን አንድ ሰው ከሞተ ተቀበርን በኋላ ብዙ ማስታወሻ የለንም። ግን ይሄ ለሀገር ለወገን መስዋዕት የሆኑ ትውልድ ስለሆነ የሚቀጥለውም ትውልድ እንዲያስታውሳቸው ስራቸው ምን እንደነበረ ቢደረግ ለባለት ለመጪው ትውልድ ጠቃሚ ነው ብዬ አምናለሁ። ለእኛ ብቻ ሳይሆን ያሬድ ሂወዝ ኤክስትሪም ያንግ ማን ማለት ወን አይ ሳይ ኤክስትሪም ሂ ወዝ ቨሪ ኢንቱዚያስቲክ ኢን ሂዝ ጆብ ማለት በደስታ ነበር የሚሰራው። ከሁሉ ጋር ተባብሮ ተዚያም በላይ ውጭም ተልኮ ነበረ። በጥሩ ውጤት ይዞ የመጣው እዚህም በብዛት አንድ ጊዜ እንዲያውም አንድ ኢንሲደንት ነበር። ይህም ገና ተማሪ ሆኖ ማለት ነው። ወደ ሐዋሳ ደርሰና ብሎ እዚያ ሲሄድ ወደ ሻሸመኔ ሲደርስ እንትኑ አውሮፕላኑ ትንሹ አውሮፕላን ታውቋለህ፣ የሚማሩበት አይደለም። እዚያ ላይ ችግር ነበርና ናቪጌሽኑ አይሰራም ነበር፣ ተበላሸ። በኋላ ስልክ ይዞ ነበርና በስልክ ደውሎ ጓደኛውን ነገር እና እንዲሁ በተፈጥሮ ኃይል ተመልሶ አዲስ አበባ ወደዚህ ነው በማለት ያለ ናቪጌተር አውሮፕላኑ አዲስ አበባ አድርሶ አሳርፏል። ያለ ጥፋት ማለት አደጋ ምናምን የተሰበረ ነገር የለውም በማረፍን እና ያሬድ በስራው ላይ ጥንቁቅ፣ ታዛዥ፣ ከዚያም አልፎ የሚያደርገውን ነገር የሚያውቅ ልጅ ነበር። ካፕቴን ያሬድ ከዛሬ 11 ዓመት በፊት አካባቢ ከፓይለት ትሬኒ ጀምሮ ጓደኛዬ ነበር። ኬንያ ሃይስኩል ጨርሶ መጣ። ከዛ ከመጣ በኋላ የኔ አክቹዋሊ አንድ ሲኒየር ነው፣ በእድሜ ግን የኔ ታናሽ ነው ቀድሞኝ ስለገባ እና በጣም ክሎዝ ፍሬንድ ነው። አየር መንገድ ውስጥ ኖርማሊ አንዱ ሲኒየር ጁኒየር ሲሆን ትቀራረባለህ ብዙ ጊዜ፣ ፓርቲኩላርሊ ከኔ ጋር እንዲሁም ከብዙ ልጆች ጋር ባይዘ ባህሪው ኤክስትሮቨርት ጥሩ ከሰው ጋር ስለሚግባባ እኔ እንደው ባይ ቻንስ መጣው እንጂ አንድ አራት አምስት ቤስት ፍሬንዶች አሉት ኦልሞስት፣ እና በደንብ እንግባባለን። ተመርቆም ከዛም በኋላ ባለው ሂደት ውስጥ በማህበራዊ ህይወት ራሱ ከኔ ጋር ሚዜ ነበር። በቤተሰብ ደረጃም ከአባቱ ጋር እንደዚሁ በጣም እንግባባለን እና ክሎስ ፍሬንድ ነው። ክሎስ ፍሬንድ ካፕቴን ያሬድ ጋራ የተወሰነ ቅርርብ ወይም ትውውቅ አለን። ረዳት አራሩ በእርግጥ በአየር መንገድ ውስጥ ብዙም አልቆየም፣ ብዙ ጊዜ በስልጠና ነው ያሳለፈው። ገና ስራ ከጀመረም ጥቂት ወራቶች ናቸው። ስለዚህ ብዙም ከእሱ ጋር ትውውቅ የለንም፣ ግን ከካፕቴን ያሬድ ጋራ እዚህ ሙያ ውስጥ ከመግባቴ በፊት የአቪዬሽን ትምህርት ቤት ውስጥ አስተምር ነበረ። እሱ የዛን የሰልጣኝ ሆኖ ነው የምንተዋወቀው። ኳስ መጫወት በጣም ይወድ ነበረ። በእርግጥ ያው እኛም እዛ ውስጥ አክቲቪቲ ስለነበርን የትውውቁ ነበረ። ብዙም አማርኛም ለመናገር የሚከብደው ነበረ በጊዜው። ያው እየሳቅንም እየተጫወትንም በጣም ብዙ እናሳልፋለን። በጣም ሀምብል የሆነ ልጅ ነው፣ ለመቅረብ የሚከብድ አይደለም። ኤንድ ኤቭሪዋን ሰላም ሲልህ ራሱ አንተ ጋር የሚያስተላልፈው ሜሴጅ በጣም ደስ ይል ነበረ። እና ሪሊ በጣም ምን ብዬ ልግለጽልህ፣ በቃ በጣም ዲሰንት የሆነ ስርዓት ያለው እና ደግሞ ላይክ ቀርበህ ራሱ ከጎኑ ስትሆን ኮንፈርት ነው የሚሰማ። እሱ አካባቢ ሆነ ላይክ የሚጎረብጥህ ነገር የሚኖር ሰው አይደለም። እና በጣም ሪሊ ቅን የሆነ ሰው ነበረ። እና በሙያውም ላይ በስራም ላይ በተገናኘንባቸው ሰዓቶች እንደዚሁ የተለያዩ ቦታዎች እንገናኛለን። ከስራ ቦታው ላይ እንደዚህ ክሩ ቼንጆች ላይ እንዲሁም ብሪፊንግ ሩም ዲስፓች አካባቢ እንገናኛለን።
እሱ ያለበት አካባቢ ላይ ለመሆን ደስ ነው የሚለ ጓደኞቹን የሚወድ የሚተባበር እና ብዙውን ነገር ያሬድ አሄድ ኦፍ ሂዝ ታይም ተጊዜው በፊት የሚያስብ ልጅ ነበረ እና ጓደኞቹ በጣም ነው የሚያከብሩት፣ በጣም ነው የሚወዱት። በስራውም በጠባውም በጣም የተመረጠ ልጅ ነበር። የሆነ ሆኖ እንግዲህ እንደምታውቀው ሞት ለሁላችንም ነው፣ ግን ያለ ጊዜው ሲሆን በጣም ቅሬታ አለው። ማለት ማንኛውም ሰው የተፈጠረው ለሞት ነው፣ ኖሮ ለመሞት ነው። ግን በብዙ መንገድ እንደምታየው አገር ሲቀና በሰላሙም በጦርነቱም በሁሉም ጊዜ መስዋዕት ይቀርባል። አሁን እነዚህ ኢትዮጵያኖች የረገፉት ከብዙዎች ጋር 157 ሰው ያው የሀገር መስዋዕት ነው የሆኑት፣ ለሀገር ግንባታ ነው። ደግሞ አሁን እንግዲህ እንደምታውቀው ወገኔ፣ ልጄ፣ እህቴ፣ ወንድሞቼ ችግር ደርሶባቸዋል እና እኔ አልፈልግም እንዲህ ያለውን ስራ ብሎ ሌላዎቹ ጠቅለው ወደ ቤታቸው ቢሄዱ ተመልሰን እንግዲህ ወደ በቅሎ ወደ አህያ ነው የምንመለሰው። ስለዚህ ትውልዱ መቀጠል አለበት። እናንተ ጋ ደርስ በጦርነትም በሰላም ችግር አለ ሀገራችን ውስጥ። ኢትዮጵያ በእንባ በደም ተጠበቀ የኖረች ሀገር ነች። ችግር በደረሰ ጊዜ ሁሉም ሻንጣውን ጠቅሎ ወደ ቤቱ አይሄድም። ችግሩ መካፈል ያስፈልጋል። ካፕቴን ያሬድ እኔ በጥሩ ሁኔታ ለመግለጽ ያህል ነገሮችን በትክክለኛ ቦታ ማድረግ የሚችል ለምሳሌ በጣም ቀላጅ ነው፣ ግን መቀለድ በሚገባበት ሰዓት ለስራው በጣም ኮሚትድ ነው፣ ታታሪ ነው። ለማህበራዊ ህይወት በሚገርም መልኩ ግማሽ ኢትዮጵያዊ ግማሽ ኬንያዊ ሆኖ ከኢትዮጵያውያን በበለጠ መልኩ የተሳሰረ የማህበራዊ ህይወት አይነት ነገር አለው። እንደዚህ አይነት ባህሪ እና ሰው ስንጠይቅ የሞትም የሀዘንም በጣም ኬሪንግ ነው። እኔ እንደዚህ ብዬ ልነገር አልችልም። በጣም ኬሪንግ እና ዴዲኬትድ የሆነ ነው። ስራው ላይ በጣም ጎበዝ ነው እና ይገርመኝ የኢትዮጵያን ሂስትሪ ራሱ ይነግረናል። ነገሮችን አማርኛ ብዙ አይችልም፣ ግን በደንብ ያዳምጣል እና አባቱም በልጅነትም ሲነግሩት ስላደጉትም ነገር ሊሆን ይችላል እና እነዚህ ባህሪዎች አሉት። የኔ ልጅ ሞክሯል፣ ታግሏል። የሆነ ሆኖ ያው ሁኔታው አስቸጋሪ በመሆኑ እነኛ ሁሉ ሰዎች መስዋዕት ሆነዋል። ያሬድ የማይረሳ እንዲያውም ለሚመጣው ትውልድ ማስታወሻ የሚሆን ልጅ ነው። እንደምታውቀው ያሬድ የተወለደው ያደገው የተማረው ናይሮቢ ኬንያ ነው እና እኔም በዚያው በዶክተርነት ብዙ አመት ሰርቻለሁ እና ያሬድ ሌላ ልጆችም አሉኝ ውጭ ናቸው። ያሬድ ወደዚህ ሲመጣ ነው እኔም መመላለስ የጀመርኩት። ለምን እሱን አንደኛ ሞራል ሰፖርት በመስጠት አይዞ በማለት ምን ማለት እና ተዚያም ደግሞ ትምህርቱን ከጨረሰ በኋላ እዚሁ ሀገር ሌላ ልጆች ስለሌሉኝ ኢትዮጵያ ውስጥ እሱ እዚህ እንዲቆይ የኔ ፍላጎት ነው፣ ግን ሳይሆን ቀረ። የሆነ ሆኖ እሱ ምንም አይደለም መቼም እንግዲህ ሁሉ ነገር አይሳካም የተመኘው። ያው አደጋዋ ከተከሰተ ጀምሮ ኢሚዲየት የሚሆነው ቤተሰቦቹን ማጽናናት እንዲሁም በማቴሪያል እንዲሁም በሳፖርት እነሱ ሳፖርት ለማድረግ ብዙ አካሎች ብዙ ነገር አድርገዋል። ከቀብር ስነስርዓቱ ጀምሮ ከሀዘን ዲክለር ከመደረጉ ጀምሮ ብዙ ነገር ተደርጓል። እኛ ያሰብነውም ያደረግም ያለው እስካሁን ድረስ ቤተሰቦቹን ማጽናናት የተቻለ መጠን እሱ ባይኖርም እንደው ለእሳቸው ለአባት ነው ማድረግ የምንችለውን ያሬድን ስለምንቀርብ እያደረግን ነው። በእኔ በኩል በአድናቆት የምመለከተው ምንድን ነው፣ በአየር መንገድም በኩል የተደረገው ትልቅ አስተዋጽኦ፣ ዲኤንኤን በተመለከተ ሁኔታዎችን በመመርመርና በተቻለ መጠን የተጎዱትን ቤተሰቦች በእርግጠኛነት ባላቸው አቅማቸው አስከሬናቸውን ለማግኘት ወይም ደግሞ አስከሬንም ባይገኝ የአስኬሌትም ቢሆን ይህንን በደንብ አግኝቶ በማስረከብ ጊዜም የወሰደ ቢሆን ትልቅ አስተዋጽኦ አድርጓል ብዬ ነው የምደግፈው። እዚህ ላይ በጣም አደንቃለሁኝ።
ሌላው ደግሞ የፓይለት አሶሲኤሽን ይሄንንም ምክንያት በማድረግ በመጀመሪያም ያን ያደጋው በተከሰተበትም ጊዜ ሆነ አሁን በዛሬው ቀን አሁን የመታሰቢያ ሐውልትን በመስራት ያለፉትን ክሮች የሚያስታውስ የመታሰቢያ ድንጋይ በፓይለት አሶሲኤሽን ውስጥ በቋሚነት እንዲቀመጥ ማድረጉ ይሄ በእውነቱ በጣም የሚያስደንቅና በታሪክም ብዙ ጊዜ ሊገለጽ የሚገባው ነው ብዬ አምናለሁ።